الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا أما بعد أيها المستمعون الكرام أحييكم بتحية أهل الإسلام أقول لكم سلام الله عليكم ورحمته وبركاته إن شاء الله دار ليب الله فكاد أن ينم أن حول وإن تطيعوه تهتدوا من الرس لما سفلي قال له قرين صلى الله عليه وسلم የምንታዟቸው ከሆነ እነሱን ትከተሉ ከሆነ ትቀናላችሁ ይለናል አላሁ ተላ በዚህ ርእስ ላይ ትንሽ ለማስታወስ ፈልጋለሁኝ በአላህ ፍቃድ ማለት ነው እንሻ አላህ ለዚህ ኡማ አላህ ትልቁ የዋለልን ጸጋ ትልቁ የተቻረልን ችሮት ነቢዩ ስለ ላሁ ለህ ወሰለምን ወደ እኛ በመላኩ ትልቅ የሆነን ጸጋ ውሎልናል ማለት ነው ኢነ ሚን አዕظሚ ማ መና ላሁ ተላ ብሂ ላ ሀህ ኡማ በዚህ ኡማ ላይ አላህ ትልቅ ጸጋ ከዋለልን ጸጋዎች መካከል አንበዓث ፊህም ኸይረ ሩሱሊ በላጭ የሆነውን መልእክተኛውን ወደ ኛ ነው ማለት ነው ወሶፍወተ ኸልቂ ተመራጭ የሆነውን ፍጥረት የአላህ ተመራጭ የሆኑትን ፍጥረት ነቢዩ صለላሁ ለይህ ወሰለምን ወደኛ ሲልክልን አላህ ትልቅን ጸጋ አውሎልን ሰይድ አልአዋሊና ወልአክሪን የመጀመሪያዎችም የመጨራሻዎችም ዋና የሆኑትን ነቢዩ صለ ላሁ አለይህ ወሰለምን ወደ እኛ አላህ ትልቅ የሆነ ጸጋ ውሎልናል ማለት ነው የቁሉ ላሁ ዐዘ ወጀል አላህም ለእኛ ትልቅ ጸጋዎች ለሙእሚኖች ትልቅን ጸጋ እንደ ዋለ ሲናገር ምንለናል ለቀድ መና ላህ አላህ በርግጥም ተችሯል በርግጥም ጸጋውን ውሎልናል ላልሙእሚኒና በሙእሚኖች ላይ አላህ ጸጋውን ውላል ኢዝ በዐث ፊህም በነሱ ውስጥ የላከ ጊዜ ረሱላ ሚን አንፍሲህም ከነፍሶቻቸው የሆነን መልእክተኛ በእነሱ ውስጥ የላከ ጊዜ የትሉ አለይህም አያትህ ያ መልክተኛም በነሱ ላይ አንቀጾቹን ያነብባቸዋል ወዩዘኪህም ያጠራቸዋል እንግዲህ ምን ሽርክ ከሽርክ ወልአክላቅ ሰይአ ከመጥፎ ከሆኑም ስነ ምግባሮች የሚያጸዳቸው የሚያጠራቸው የሆነን መልእክተኛ በእነሱ ውስጥ በመላኩ አላህ ትልቅ የሆነን ጸጋ ለሙእሚኖች ውሎላቸዋል ማለት ነው ወዩዓሊሙሁም ልኪታበ ወልሒክማ መጽሐፍን ቁርአንና ሐዲስን የሚያስተምራቸው የሆነን ነቢይ ወኢንካኑ ቢሆኑ እንኳን ሚን በስተፊት ነቢዩ ስለ ላሁ ለህ ወሰለም ከመምጣታቸው በፊት ቢሆኑ እንኳን ለፊ ضላል ሙቢን ግልጽ በሆነ ጥመት ውስጥ እንኳን ቢሆኑም አላህ ነብዩን በመላክ ለሙእሚኖች ትልቅ የሆነ ጸጋ ውሎላቸዋል ማለት ነው ፈአንቀዘና ላሁ ብሂ ምን ኣላላ ወነጃና ብሂ ምን ገዋያ አላህ በነቢዩ ለ ላሁ ወሰለም ምክንያት ከጥመት አድኖናል ከጥመት አውጥቶናል ማለት ነው አላህ ልናመሰግንና ትልቅ ሽክርን ለአላ ልናደርስ ይገባናል ማለት ነው ነቢዩ ላ ወለምን ወደእኛ ልኮ አላ ከጥመት ካለንበት ጨለማ ሀያት ውስጥ ወደ ብርሃን ሀያት እንድንወጣ ያደረገን በነቢዩ ላ ወለም ምክንያት ነው ማለት ነው እንደዚህ ከላከ ኋላ አላ ነቢዩን ከላካቸው በኋላ በሰው ልጆች ላይ ወቀድ አምረ ላሁተቀለይኒ አላ ሁለት ትላልቅ ነገራቶችን አዟል አልኢንስ ወልጅና የሰው ልጅና ጅኖችን አላህ አዟል ቢጣዓትሂ ነቢዩ ስለ ላሁ ለህ ወሰለምን በመከተል እነሱን በመታዘዝ አላህ አዞናል ማለት ነው ወትባዒ ሸሪዓቲ የነቢዩ ስለ ላሁ ወሰለም መንገድንም በመከተል አላህ አዞናል ወተስዲቂ ኸበሪሂ የነቢዩ ስለ ላሁ ለህ ወሰለም ንግግራቸውን ወሪያቸውንም እውነት ብለን እንድንቀበል እውነት እንድናደርግ አላህ አዞናል

ነቢዩ አላህ እንድተገዙት ሁሉ እኛም እነሱ በተገዙበት መንገድ እንድንገዛ ታዘናል ማለት ነው ወሊዛ ቀረና ላሁ ተላ ጣ ረሱሊ ላሁ ወሰለም ቢጣት ሱብሓናህ ለዚህም ሲባል አላህ ነቢዩ መከተል ነብዩ መታዘዝ እሱን ከመታዘዝ ጋር በብዙ የቁርአን አንቀጾች በብዙ ቦታ ላይ አላህ ያዘናል ማለት ነው ከዛም ውስጥ አላህ ምን ይለናል መን ረሱላ የአላህን መልእክተኛ የታዘዘ ሰው ድ አጣ አላህ በርግጥም አላህን ታዟል ወመን ተወላ እምቢ ብሎ የተመለሰ ያፈነገጠ ሰው ማ አርሰልና ለህም ሐፊዛ እኛ በነሱ ላይ አንተን ተጠባባቂ አድርገን አርገን አላክንህም ይላቸውል ነቢዩ ስለዚህ ለምለዚ ሰው ነብዩን ከታዘዘ አላህ እንድታዘዘ ይቆጠርለታል አላህ ታዘዘ ነው ማለት ነው ነቢዩን ያልታዘዘ ሰው ደግሞ አላህ ነቢዩን አንተኮ በእነሱ ላይ ተጠባባቂ አርግተን እነሱን ስራቸውን የምንትመረምር አርግተን አላክንም ፈሒሳቡሁም አለይና ይላቸዋል የእነሱ ምርመራና ሂሳባቸው በእኛ ላይ ነው ያለው ይላቸዋል ወየቁሉ ላሁ ተላ አይዘን በድጋሚ አላህ ምን ይላል ቁል በላቸው ያ ምሐመድ አጢዑ ላሀ አላህን ታዘዙ ብለህ በላቸው ወረሱላ መልእክተኛውንም ታዘዙ ብለህ በላቸው ፈኢን ተወለው እምቢ ብለው ከተመለሱ ከመታዘዝ ካፈነገጡ እምቢ ካሉ ፈኢናላሀ ላ ይሕቡ አልካፊሪን አላህ ካፊሮቹን ከሃዲዎችን እንደማይወድ ነገራቸው ብለው ለነቢዩ ላሁ ለ ወሰለም አላ እንዲያስተላለፉ ነግራቸው ልማት ነው ስለዚ አላህ የእሱን ትዛዝ ና የነቢዩ ስለ ላሁ ወሰለምን ትዛዝ በብዙ ቦታ አጣምሮ በቁርአን ላይ ገልጾታል ማለት ነው ነቢዩን መታዘ እንዳለብን ያመለክታል ማለት ነው ወአና ላሀ ዘ ወጀለ እስጠፋሁ አላህ ነቢዩን እንደመረጣቸው ልናምንና ልናውቅ ይገባናል ወአርሰለሁ ሰዎች ለሰዎች የላካቸው መሆኑን ካፋ አጠቃላይ ለሆኑ ለሰዎች ያዛቸው የላካቸው መሆኑን ልናውቅ ይገባናል ዲና የነ የየን ዲን እንዲያደርሱ ለሰዎች የላካቸው ናቸው ብለን ልናምንባቸው ይገባናል ሊውሊ ተዓላ ለአላህ ንግር ሲባል ያ አዩሃረሱል አንተ መልክተኛ ሆይ በል ማ እንዝለ ለይከ ምን ረቢክ ከጌታ ወደ አንተ ዘንድ የተወረደልህን ነገር አድርስ ይላቸውን አላ ባት ነው ስለዚህ ነቢዩ ዙ የተላኩ መልክተኞች ናቸው ብለን

ለሊቷ ልክ እንደ ቀኗ የሆነ ሜዳ ላይ ነው የተውን የነቢዩ ላሁ ለህ ወሰለም የመጡበት መንገድ ምንም የተደበቀ ነገር ምንም የቀረ ነገር የለም ሁሉንም ግልጽ አድርገውልን ነው የሄዱት ማለት ነው ነቢዩ ስለ ላሁ ወሰለም በመጡበት መልኩ በሰሩትን የሰሩትን ስራ በመስራት ልንከተላቸው ይገባናል ማለት ነው ነቢዩ ስለ ላሁ ወሰለም መከተል እንዳለብን ቁርአን ሲያስመለክት ምን ፈቀድ አርሸደ ልቁርአኑ ልከሪሙ ኢላ ሱና والأخذ بها قرآن سنة ما دال لبنا سنة مكة دال من النال قال الله تعالى وما آتاكم الرسول ملكتن يوكو يمت النَّجْرَ النقر فخذوه يا زوت ነብዩ የመጡበትን ነገር ተከትላችሁ ተቀብላችሁ ያዙት ይለናል አላህ ወማ ነሃኩም አንሁ ፈንተሁ እሱም ከከለከላችሁ ነገር ደግሞ ተከልከሉ ወደዛ ነገር አትቅረቡ ነብዩ ስለ ላሁ ወሰለም ከከለከሉት ነገር መራቅ አለባችሁ ይለናል ቁርአን ማት ነው ለቀድ ጃዓለ ላሁ አላህን አላህም በእርግጥ አደረገ ኢትባዕ ነቢይ ለ ላሁ ወሰለም የአላህ መልእክተኛን መከተልን

ከረፍት በኋላ እንመለሳለን አብራችሁን ቆዩ ያው ተመልካቶቻችን ተመልሰን መተናል እንሻ በዛው መጀመርነው ርእስ ላይ እንቀጥልበታለን ርዕሳችን ወይን ትጢዑሁ ተህተዱ የሚል ነው ነቢዩ ለ ላሁ የምን ወሰለምን የምንታዘዙት የምንትከተሉት ከሆኑ ከሆነ ትቀናላችሁ በሚል ርዕስ ላይ ነው እንግዲህ ነቢዩ ስለ ላሁ ወሰለም መከተልና በእነሱ መንገድ ላይ እነሱ በመጡበት ነገድ ላይ መጓዝ ትክክለኛ የአላህ ውዴታ መገለጫ መሆኑን እየጠቀስን ነበር يهون سات فقد ادعى قوم قوم محبة الله تعالى يهون هزبوت يا الله نوديتا موجتو الله نكونيا انو الدوال بلا فابتلاهم الله بهذه الآية الله بزيت كز بزيت آية فتناتشو نبي صلى الله عليه وسلم ان يقول الله نودالن بلا وسيلوت الله فتناتشو نامنالاتشو ቁል ኢንኩንቱም ቁል በላቸው ያ ሙሐመድ ኢንኩንቱም ከሆናችሁ ትሕቡን ላሀ አላህን የምንትወዱ ከሆናችሁ ፈተቢዑኒ እኔን ተከተሉኝ ብለህ በላቸው ነቢዩ ለ ላሁ ለህ ወሰለምን መከተል የአላህ ውዴታን ያረጋግጣል ማለት ነው አላህን መውደዳችንን የምናረጋግጥበት አንዱ ምክንያትና ምልክት ነው ማለት ነው አላህን ነቢዩን የምንከተል ከሆነ አላህ ለእኛ የሚሰጠን ነገር አለ ማለት ነው የምናገኘው ነገር አለ ያ ምንድን ነው አላህን እኔን የምንትከተሉ ከሆነ ፈተቢዑን እኔን ተከተሉ ብለህ በላቸው ዩሕቢብኩም አላህ ይወዳችኋል ወየፊር ለኩም አላህ ይምርላችኋል ዝኑበኩም ወንጀላችሁንም አላህ ይምርላችኋል ወላሁ ፉር አላህ መሃሪና አዛኝ የሆነ ጌታ ነው ብለህ በላቸው قالوا نبيه صلى الله عليه وسلم الله يهنني قرانا أنك سأرده مالثنو فلذي الله أن نودى يمن الكوانا صلى الله عليه وسلم لنك تلقى بنا المالثنو. فبطاعة الرسول صلى الله عليه وسلم يا الله ملك تنيان بمتازز ينال العبد محبة الله تعالى ومغفرته أن باريا يا الله ندتا يا الله المهرة يا جنال مالثنو. لሙؤሚኑ حቃ ትክክለኛ ሙؤሚን የሆነ ሰው ትክክለኛ እምነት ያለው ሰው መን ጀለ ረሱላ ى ወሰለም ኢማመሁ የአላ መልእክተኛን መሪው ያደረገ ሰው ነው ትክክለኛ ሙሚን ብሎ ማለት አጣع ውለ ተበ ሱነተ የነቢዩ ለም ትእዛዝን የነሱን ንግግር የታዘዘና واتبع سنته يا نبي صلى الله عليه وسلم سنان يتكتل سونه مالت يا مؤمن مالت يقول الله عز وجل في ذلك اللهم بزل من لنا فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في انفسهم حرجا مما قضيت ويسلموا تسليما الى النار فلا وربك بقيتا يهون اقسم الله تعالى ب ነፍስ አላህ በራሱ በነፍሱ ማለ ማለት ነው ላሚኑነ ሀኪሙ ሐሙ ፊማ ሸረ በነሁም በነሱ መካል በተፈጠረው በተገኘው ነገር ንተን እስከሚያስፈርዱ ድረስ አላመኑም ላየ ም የማያገኙ እስከሚሆኑ ድረስ ንሲም በነሶቻቸው ላይ የያገኙ እስሚሆኑ ድስ ረን ጥበትን ጭንቀትን በፈድው ተ በፈው ነገጥበትናጭንቀትን የገኙ ድረስ አ ወዩሰሊሙ ተስሊማ እጅ መስጠትንም እስከሚሰጡ ድረስ አላመኑም ይለናል ስለዚህ ነቢዩ ሰለላሁ ላሁ ወሰለምን እስከምናስፈርድ ድረስ ለነቢዩ ታዛጅ እስካልንሆን ድረስ አላመንም ማለት ነው ለነብዩ ልንታዘዝ ይገባል አህሉ ኢማን የኢማን ባለቤቶች ማን ያላቸው ሰዎች

ማንም ይሁን መንግስትም ይሁን ሀብታምም ይሁን ሌላ ባለስልጣን ምንም ይሁን ምን የአላህና መልእክተኛን ቃል ከሱ ቃል አያሳልፉ ነበር መጀመሪያ የሚያስቀድሙት የአላህና የመልእክተኛውን ቃል ነበር ማለት ነው እነዚህ ትክክለኛ አማኝ የሚባሉት ባህሪ ነው የቁል ላሁ ተላ አላህ ምን ይለናል إنما كان قول المؤمنين يا مؤمن تشكون غيركو إذا دعوا إلى الله ورسوله ود الله النا ود ملك تنو بتتر ليحكم بينهم بمكاكلاچو أن يقولوا سمعنا وأطعنا سمتنا تقبلنا تزنا النبر ينسو نغر إيه نبر نغراچو يلنا وأولئك هم المفلحون النزيه زبوج فلاح نجاه والمؤمنون مؤمنوش آمان تهكلن يا آمان يوقنون أن طاعة الرسول صلى الله عليه وسلم يا الله ملك تنيان متازز واتباع السنة ينسلم سنة مكة مكتل من أعظم أسباب دخول الجنة

ጀነት ግባ ተብሎ ማነ እምቢ የሚለው ብለው ጠየቁ ቃለ መን አጣዕኒ ደኸለ ልጀና እኔን እኩ የታዘዘ እኔን የተከተለ ሰው ጀነትን ገባ ወመን ዓصኒ ፈቀድ አባ እኔን እምቢ አለ እ የወነጀለ ሰው በርግጥም እምቢ አለ አሉ ነዩ ም ስለዚህ ነቢዩን የምንከተል ከሆነ ጀነት ንገባለን እነሱን እምቢ ብለን የማንታዘዝ ከሆነ ጀነት ግባብለን እምቢ ካሉ ሰዎች እንሆናለን ማለት ነው من أراد الحياة الطيبة تهكل أن دستا يتم تريه لجن حياتي فلق والسعادة الحقيقة ونثن يهون المدست سو فعليه بالاستجابة لداء الله ولرسوله صلى الله عليه وسلم يا الله أنا يملك تنيون تري لكبل ግድ ይለዋል ነው መቀበል አለበት ትክክለኛን ደስታ ማግኘት የፈለገ ሰው የቁሉ ላሁ ተላ የአዩሃ አመኑ እናንተ ያመናችሁ ሰዎች ሆይ ስተጂቡ ልላህ ወሊረሱል ለአላህና ለመልእክተኛውም ታዘዙ ስተቡ ብላችሁ ተቀበሉ ኢዛ ደኩም በጠሯችሁ ጊዜ ሊማ ይኩም እናንተን ሂያው ለሚያደርገው ነገር በጠሯችሁ ጊዜ ይለናል ስለዚህ ነቢዩ ለ ላሁ ለህ ወሰለምና አላን የምንቀበል ከሆነ የደሳ ህወትን እንኖራለን ማለት ነው የሉ ዐላመቱ ብንይም ረላ ብኑይም ረሁላ ሲናገር ሚልናል ያቱ ሐቱ ይባ ትክክለኛ የሆነች ወትና ጥሩ የሆነች ህይወት ብሎ ማለት ህየ ሀያቱ መን ስተጃበ ሊላህ ዋረሱል ዛሂራ ወባጢና አላህና መልእክተኛውም ከውስጡም ከውጩም የተቀበለ ሰው ህይወት ነው ይለናል ትክለኛ ህይወት የሚኖር የሚባል ሰው አላህና መልእክተኛውን በውስጡም በላዩም ሊቀበል ይገባል የተቀበለ ሰው ህይወት ነው ይለል ፈኡላኢከ እነዚህ ህዝቦች አላና መልእክተኛውም ከውስጣቸውም ከውጫቸውም የተቀበሉ ህዝቦች ሁሙ ልአሕያኡ እነሱ ናቸው ህያው የሆኑ ሰዎች የሚባሉት ወኢ ማቱ ቢሞቱ እንኳን ህያው ይባላሉ ወገይሩሁም ከነሱ ውጭ ያለ አካል ግን አምዋቱን አምዋት ናቸው የሞቱ ናቸው ወኢን ካኑ አሕያ አልአብዳን አካላቸው የእነሱ ዛታቸው ህያው እንኳን ቢሆን የሞቱ ሰዎች ይባላሉ ይለናል ስለዚህ ነቢዩ صለ ላሁ ለህ ወሰለምን የምንቀበልና የምንታዘዝ ከሆነ ነን ማለት ነው ብንሞትም እንኳን እንግዲህ ነቢዩ ስለ ላሁ ለህ ወሰለም መከተል ትልቅ ደረጃ ያስገኛል ትልቅ ነገር አለው ማለት ነው ልንከተላቸው ይገባል እነሱ ከመጡበት መንገድ ውጭ የምንከተል ከሆነ ሌላን ነገር የምንፈጥር ከሆነ ስራችንም ተቀባይነት የለውም ነቢዩ ስለ ላሁ ለህ ወሰለምንም በትክክል አልተከተልናቸው ማለት ነው መን ዓበደ ላሃ ዘ ወጀላ

ሁ ረዱን ያ የሱ ስራ ተመላሽ ነው ተቀባይነት የለውም አሉ ስለዚህ የነቢዩ ለ ላ ወሰለምን ወለምን ፈለግና መንገድ ልንከተል ይገባናል ወሀ ዲ ይህ አሁኑ ያሳለፍነው ዲ ዩበይኑ ጠረ ልብትዳ የቢድ የመፍጠር አስከፊነት የመፍጠርን አስቸጋሪነትን ያመላክትናል ነው በዲን ውስጥ መፍጠር በጣም መጥፎ ነገር እንደሆነ ያመላክትናል ማለት ነውተ

ሐቅን በባጢል ማመሳሰል ስላለበት ሐቅን በባጢል ማልበስ ስላለበት ትልቅ ከማዕስያ ከወንጀል ይበልጣል ማስ ነው ወሊአነ ሳሒብ ልቢድዓቲ የራ አነሁ ዓላ ሐቅ የቢድዓ ባለቤትም በሐቅ ላይ ነኝ ብሎ ስለሚያይ ራሱን ሀቅ ላይ ነው ያለሁ ስለሚል ከወንጀል ይበልጣል ይላሉ ፈየስተሚሩ ዓላ ቢድዓቲ በዛው በቢድው ላይ ስለሚዘወትርና በዛው ላይ ስለሚቀጥልበት ከወንጀል ይበልጣል ይላሉ وهو في الحقيقة متبع للهواء السوبر قطبة كل ስሜቱ ነው እንጀ ተከትለው ሱናን ተከትሎ አይደለም ያለው ማለት ነው ሙዕሪዱን ን ልሐቅ ወልሁዳ ከትክክለኛው መንገድ ከቀጥተኛው መንገድ ያፈገፈገና ያዘነበለ ሆኖ ያለው ማለት ነው የ ላሁ ዘ ወጀል አ ምን ናል ፈኢንለም የስተጂቡ ለክ ለንተኮ ባይቀበሉ እምቢ ካሉ ፈዕለም እወቅ አነማ የተቢነ አህዋአሁም እነሱ እ የሚከተሉት ስሜታቸውን ነውና እወቅ ወመን አሉ ምመን ተበ ዋ ስሜቱን ከተከተለ ሰው የበለጠ ማን የጠመመ ሰው አለ የጠመመ ሰው ማለት ነው ስሜቱን የተከተለ ሰው ጥመት ውስጥ ነው ያለው ስሜታችንን ልንከተል አይገባንም ዲን በስሜት አይሆንም ማለት ነው ዲን በነቅልም አይሆንም ማለት ዲን የሚሆነው በአቅል ሳይሆን በነቅል ነው ማለት ነው ዲን ዲናችንን ከቁርአንና ከሐዲስ ልንማር ይገባናል እንጂ በስሜት በጭፍን ልንከተል አይገባም ነቢዩ ስለ ላሁ ወሰለም ሰርተውታል አልሰሩትም ሰሃባዎች ሰርተውታል አልሰሩትም ነብዩ አዘውበታል አላዘዙበትም የሚለውን ነገር ልናስብ ይገባናል ነው አንድ መሻክ ተከትልን አንድ አካል ተከትልን የምንጓዝ ከሆነ በዲናችን ላይ ችግር ያመጣብናል ማለት ነው ነቢዩ ስለ ወሰለም በመጡበት መንገድ ላይ ሊሆን ነው ዓብድላህ እብኑ መስዑድ ረዲ አንሁ ሲናገር ምን ይላል ኢተቢዑ ወላ ተብተዲዑ ተከተሉ አትፍጠሩ ፈቀድ ኩፊቱን በእርግጥም ተከተሉ እንጂ መፍጠር የለም ይላል በዲን ውስጥ መፍጠር የለም መከተል ብቻ ነው ነቢዩ ስለ ላሁ ለህ ወሰለምን ተከትለን መሄድ ብቻ ነው ያለብን እንጂ መፍጠር አንችልም ማለት ነው ምክንያቱም ፈቀድ ኩፊቱን በእርግጥም ተብቃቅታችኋል ነቢዩ ስለ ላሁ ለህ ወሰለም የተውት ነገር የለም ማለት ነው ስለዚህ ለስሜታችን ብለን ለህልክ ብለን ያልሆነ ነገር ልንከተል አይገባንም ነቢዩ ስለ ላሁ ለህ ወሰለም የመጡበትን ነገር ልንይዝ ይገባናል ማለት ነው أني من أن بتنا أن الله تتكامل اللهم أحينا على سنته وأمتنا على ملته وحشرنا في زمرته برحمتك يا رب العالمين سبحانك اللهم وبحمدك أستغفرك وأتوب إليك وبالله التوفيق والسلام عليكم ورحمة الله وبركاته